የናይጄሪያ ጳጳሳት ለስደተኞችና ለተፈናቃዮች የሐዋርያዊ አገልግሎት ጀመሩ የናይጄሪያ ካቶሊክ ጳጳሳት ጉባኤ ለተፈናቃዮችና ለስደተኞች ሐዋርያዊ አገልግሎት መስጠት የጀመሩ ሲሆን በዚህ አገልግሎት ውስጥ መንፈሳዊ አገልግሎቶችና የቁሳቁስ ድጋፍ እንደሚያገኙ ተገልጿል በአቡጃ በሚገኘው የናይጄሪያ የካቶሊክ ጳጳሳት ጽፈት ቤት የተካሄደው የመክፈቻ ሥነ-ሥርዓት በአገሪቱ ውስጥ የተፈናቀሉ ዜጎች አንገብጋቢ ችግር ለመፍታት ትልቅ እርምጃ ነው በዝግጅቱ የቤተ ክርስቲያንና የመንግሥት የስደተኞችና የስደተኞች እርዳታ ትብብር ተሳትፎ ማጎልበት በሚል መሪ ቃል ባለድርሻ አካላትን ከመንግሥት ከሲቪል ማኅበረሰብና ከዓለም አቀፍ ድርጅቶች በመሰብሰብ ለስደተኞች ሁሉን አቀፍ ድጋፍ መስጠት እንዳለበት ተወያይቷል የአቡጃ ሊቀጳጳ ሲግናሽስ ካይጋማ በናይጄሪያ ስደተኞች ያጋጠሟቸውን በርካታ ፈተናዎች አወገዙ ሲሆን የርዕሰ ሊቃነ ጳጳሳት ፍራንቺስኮስ ንግግር በማስታወስ ለስደተኞች የበለጠ ርራይ እንዲደረግ ጠይቋል በዝግጅቱ ላይ የናይጄሪያ ክርስቲያን ማኅበር የምዕራብ አፍሪካ ኢኮኖሚ ማኅበረሰብ የካቶሊክ እርዳታ አገልግሎትን ጨምሮ ከተለያዩ ግለሰቦችና የትብብር ድርጅቶች የመልካም ምኞት መግለጫ የቀረበ ሲሆን በናይጄሪያ የሚገኙ የስደተኞችን ችግር ለመፍታት በቤተ ክርስቲያንና በመንግሥት መካከል አዲስ የትብብር ምራፍ መጀመሩን አመላክቷል